ግቢ ውስጥ አሪፍ ቆይታ ይኖርሻል። ባለሽ ቆይታ ማለት ነው ስትቴ ማለት የፈለግሽውን የመብላት የፈለግሽውን የመልበስ የፈለግሽውን ነገር የማድረግ መብት አለሽ። ሩታና አብርሽ በሚገርም ሁኔታ መጥተዋል። ዛሬ ደግሞ ሊጋጋጡ ነው። እሺ የመጨረሻ እኔ ለምንድን ነው የማትሳሳሙት እያልኩ ነበር አይደል ባለፈው። ዛሬ ግን ያንን መልእክት ሰምተው መሰለኝ ሊሳሳሙ ነው። በቻርፍሽ ዝም ብለሽ በቃ ልክ ተጠጋግተው የመጨረሻ ሳስፔንስ አድርገው ልቤ ተንጠልጥሎ አቤት ተሳሳሙ። በጾሙ ግን እንደዚህ አይነት ቪዲዮ መስራቱ ጥሩ ነው። ጥሩ ነው እኮ ገና አልተገደፈም እኮ። ምንድን ነው እናንተ ሰዎች? ኧረ ተው፣ አብርሽና ሩታ የምትሰሩትን ስራ እያወቃችሁ ተው ተው። ግን እንዲህ ምንድን ነው እንደዚህ ሰውን ማስጎምጀት? እንዴት እኔን ስታውኝ እንዴ! በስደት ሀገር ያሉ እህቶቻችን እኮ ያምረናል እኮ። ምንድን ነው ያምረናል? ለማንኛውም ሰላም ውድ የፍሾ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ሩታና አብርሽ ወጣ ብለዋል። ያው ስፖንሰር የሆንኳቸው እኔ ነኝ ብል ደስ ይለኝ ነበር፣ ግን አብርሽ በጣም አኩርፎኛል። በነገራችን ላይ በተከታታይ ሩታን የኔ ለማድረግ በማደርገው ጥረት ትንሽ ተሰምቶታል። እኔ ስፖንሰር ሁኛቸው ራሱ ወደ ዱባይም ቢሄዱ ደስ ይለኛል። እውነት ግን በቃ እኔ አልወደደኝም፣ አብርሽ ደስ አላለውም። እኔን ያይና በቃ በጣም ታሞ የሚያመሸው ቁርስ አይበላ ምራት አይበላ ምናምን በቃ 24 ሰዓት ምንም ያለ ምግብ ይቆያል እኔን የኔን ቪዲዮ ከተመለከተ በኋላ። ሩታ ደግሞ የኔን አፍቆት መሰለኝ ከስታለች። በእውነት አልከሳችም፣ ቤተሰብ አልከሳችም። ሩታ ከስታለች፣ በጣም ከስታለች። ከመክሳቷ የተነሳ ባለፈው የነገርኳችሁ ይሄ አርቲፊሻሉ መቀመጫዋ በቃ እንትን እያለ ነው፣ እየታወቀባት ነው። አንዳንዴ አርቲፊሻል ሴቶች እየ ስትጠቀሙ ማለት ነው ሰውነት ካላችሁ ከዛ ጋር አይታወቅም፣ የተወሰነ ነው የምትጠቀሙት። አሁን ሙሉ በሙሉ ስፖንጁ እየታወቀባት ነው። ይሄ አርቲፊሻል ፎርጅ ቂጧ እየወጣ ነው እንግዲህ። ይህም ከመክሳቷ ነው። ያም የኔ ናፍቆት መሰለኝ እንደሰማሁት ከሆነ ከጓደኞቿ ትናፍቀኛለች እኔን መሰለኝ። እና እስኪ ቤተሰብ እኔን ትናፍቀኝ ይመስላችኋል? ሩታ ግን እኔን የምትናፍቀኝ ይመስላችኋል? እስኪ ጻፉ። እስኪ ያው የተለመደው ስድብም ካለ ጣልጣል አድርጉብኝ፣ ስድቦችን ምናምን። ምን አለበት እንግዲህ ያው ስድብ ልሰድባር እንደ መጣሁት ስደቡኝ፣ ግድ የለም ይመቻችሁ። ለማንኛውም ደስ የሚል ቪዲዮ ነው የሰሩት ዛሬ። ያው ሩታም ወደ አዲስ አበባ ልትሄድ ስለሆነ ነው እንግዲህ። አዲስ አበባ ከሄደ በኋላ ደግሞ እንደማትመለስ ነግራችኋለሁ። ያው እኔም ወደ ሀገር እገባለሁ፣ እኔ ያገኛታለሁ፣ የተለዩ ነገሮችን አሳያታለሁ። እኔም ቆንጆ ስለሆንኩኝ በአካል ካየችኝ በቃ ወደ አብርሽ የመመለስ እድሉ ያላት አይመስለኝም። እንግዲህ አብርሽ ለዚህ ነው እኔንም ይጠላኛል፣ አይወደኝም። እኔ ግን እውነት እወደዋለሁ፣ አብርሽን በጣም እወደዋለሁ። በጣም እኔ ይመቸኛል ማለት ያገናኘን ፍቅር ነው። እሱም አፈቀራት እኔም አፈቀርኳት፣ በቃ ሌላ ምንም ታሪክ የለውም። ወንድሜ ነው አብርሽ፣ እኔም ወንድሙ ነኝ። ግን እሱ ግን ለምንድን ነው ሚስቴን የምታፈቅረው ለሚለኝ እኔ ምን ላድርግ ብላችሁ። ለማንኛውም ውድ የፍሾ ቤተሰቦች ሩታና አብርሽ አምሮባቸዋል። በጣም ሊሳሳሙ ምናምን ተጠጋግተው ምናምን ተጋግለው ምናምን ይለያያል። ይሄ ግን ጾም ነው። አሁን በዚህ ሰዓት እንደዚህ መደረግ አልነበረበትም። እስኪ እናንተ ማሰባችሁን አስቀምጡ። በጾሙ እንደዚህ መጠጋጋቱ አሁንማ በቃ መቶባታል። ሩታ ራሱ የሆነ አብርሽ ነው እምቢ ብሏት እንጂ እሷ መሳም ፈልጋለች። አሁን ላይ በጣም ኮንደሜን የምታፈው ሩታ ግን እናቴን አንደኛ አርቲፊሻል መቀመጫ ይዘሽ እንደው ይህን ያህል የሚያኩራራሽ ምንድን ነው? እስኪ ስሙኝ ቤተሰብ፣ ይህን ያህል የሚያኩራራት ምንድን ነው እንዴ? ስንት ቆንጆ ባለበት ሀገር ምንድን ነው ተፈቀርኩ ላይ ይህን ያህል የምትኩራራው? እሷ ማናት? እሷ እውነቴ ነው። እስኪ እንደው እስኪ ፍረዱት፣ ቤተሰብ ፍረዱት እስኪ እንዴ፣ ማናት? በቃ እኔ የተፈጥሮ ነገር አይደለም፣ ስፖርት ተሰርቶ የመጣ ነገር አይደለም፣ መቀመጫውም ተገዝቶ ነው እንዴ?
እንደው በጣም ብዙ ታሪክ እንዳልነግራችሁ ለማንኛውም ተውትቻለሁ። ለማንኛውም ሩታ ከስታለች በሚለው እስኪ ኮመንታችሁን ጻፉ። ትንሽ አልተመቻትም፣ ያም የኔን አፍቆት ነው። የኔን አፍቆት መሆኑም ይገባችኋል ቤተሰብ ማለት ነው። በተረፈ ውድ የኤፌ ሾው ቤተሰቦች ለቻናል አዲስ ከሆኑ ቻናሉን ሰብስክራይብ በማድረግ ቤተሰብ ይሁኑ። ላለው ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። የምትወዱኝ የምታከብሩኝ ይህን ቪዲዮ ላይክ አድርጉ፣ የማትወዱኝም አድርጉ። የማትወዱኝም የምትወዱኝም ለቻናል አዲስ ከሆናችሁ ሰብስክራይብ አድርጉ። ምክንያቱም እኔ የምወደድ ሰው ነኝ። በነገራችን ላይ የምጠላ ሰው ስላለ ወዳችኋለሁ። ባይ። መልካም ጊዜ ይሁን።